በጣም የተወደዱ የመጀመሪያ ዓለም በእንደዚህ በውበት ተውባ ሳትታይ እንደዚህ ብልሽትሽቷ ሳይወጣ ብዙ ቴክኖሎጂ ሳይበዛ ብዙ ጠቢባኖች ሳይጨመሩ ብዙ አዋቂዎች ሳይበዙ በእግዚአብሔር እውቀትና በእግዚአብሔር ህልውና ውስጥ ብቻ ይመላለሱ የነበሩ ሁለት ሰዎች በጣም በሚያምር ስፍራ የሰው እጅ ያልነካበት የሰው ሐሳብ ያልገባበት በእግዚአብሔር እጅ በተበጀ በእግዚአብሔር ሐሳብ በተሰራ ይሁን ይሁን በሚል ቃል ውስጥ የተቀመጡ ሁለት ሰዎች ሲሰሙ ሲደሰቱ ሲያዩ የነበረው የእግዚአብሔርን ቃል የእግዚአብሔርን ድምጽ የእግዚአብሔር የሰራውን የእጆቹን ሥራ የማዳኑን ምስጢር ብቻ ማንም ሊያየው ያልቻለውን እነሱ በማየት ሲደሰቱ የነበሩ ሄዋናዳ እነዚህ ሰዎች በእግዚአብሔር ሐሳብ ውስጥ ብቻ ያሉ ምንም ነገር ሌላ ነገር ሊያዩ የማይችሉ ሰው የሰራውን ነገር ማየት የማይችሉ ሰው የሚያደርገውን ነገር ማድረግ የማይችሉ ለምን ቢባል በእግዚአብሔር ህልውና ውስጥ በእግዚአብሔር ማንነት ውስጥ እግዚአብሔር በሰራው እጅ ውስጥ ብቻ እግዚአብሔር ይሁን ይሁን ባለው ቃል ብቻ አጽንቶ ባለበት ስፍራ የተገኙ እንዲህ ሆነ። በእንደዚህ አይነት ሁኔታ ውስጥ ያሉ ሁልጊዜ ጧትና ማታ ሲሰሙ የነበረው በገነቱ ሲመላለስ የነበረውን የእግዚአብሔርን ድምጽ ነበርና አንድ ቀን ግን ሄዋን ሌላ ቦታ ዋለች። መዋልና ማደር መስማትና መመካከር ማዳመጥና ማየት የሚገባት የእግዚአብሔርን ሐሳብ በነበረበት ጊዜ ከዛ በዛ በሚያምር ስፍራ ውስጥ ማንም የሰው እጅ ባልሰራበት ሰው ይሁን የሚለው ቃል የሌለበት በእግዚአብሔር ቃል ብቻ ይሁን የተባለው ስፍራ ላይ አንድ ነገር ተደረገ። ኤደን ውስጥ የተገኘችው ሄዋን በሚያምር በእግዚአብሔር ገነት ውስጥ የተገኘችው ሄዋን ግን ድምጽ መስማት ጀመረች። የተለየ ድምጽ እግዚአብሔር ከሰራው እግዚአብሔር ከፈጠረው ለየት ካለ የእግዚአብሔር ድምጽ አይደለም የለመደችው ድምጽ አይደለም ግን ለየት ያለ ድምጽ መስማት ጀመረች። ስትሰማ ነገሩ እውነት ይመስላል ስትመካከር ነገሩ አሃ ልክ ነው አለች። ልክ በዘፍጥረት 3 ላይ ስትመጡ ሄዋንም እባቡ የሚላትን ነገር እያየችው እየተመለከተችው እየሰማችው ስታየው ለካ ከእግዚአብሔር ድምጽ ይልቅ የእባቡ ድምጽ ውስጧ እየገባ ስፍራ ያዘ። ሌላ ድምጽ ያልተለማመደችው ለየት ያለ ድምጽ። መቼም ሰው ተፈጥሮ ሆነና የተለየ ድምጽ መስማት ይፈልጋል። የተፈጥሮ ጉዳይ ሆነና ሰው ከአዲስ ነገር ለማግኘት ሁልጊዜ ይሮጣል። ስለዚህ ለየት አለባት ድምጹም ደግሞ የሚናገረው ንግግሩ የሚላት ነገር ለእውነት ነው ለካ የሚያሰኝ ነገር ሆነባት። ስታየው ያ ድምጽ አየለ የእግዚአብሔርን ድምጽ ከለለው የእግዚአብሔርን ማንነት ሸፈነው። እግዚአብሔር ያለው ውሸት እንደሆነ በጊዜያዊ ድምጽ የሰማችሁ ግን እውነት እንደሆነ ተመለከተችና በአይኗ ስታየው ለመብላት ያማረ ደግሞ በአይን ደግሞ ሲያዩት የሚያስጎመጅ እንደሆነ ደግሞ ጥበብና ውቀት እንዳለበትም አይችላል። የሰማችሁ ድምጽ ከመሙላቱ የተነሳ በአይኗ የምታየው ነገር እውነት መሰላት። ለካ እግዚአብሔር ዋሽቶናል ማለት ነው። ለካ እግዚአብሔር ይሄንን ነገር ሲያስቀምጥ በገነት ውስጥ እኛን በዘመናችን ቋንቋ ሸውዶናል ማለት ነው። ለምንድን ነው ይሄንን አታድርጉ ያለን? እባብ ትክክል ነው። ይሄ የተለየው ድምጽ ትክክል ነው አለች። አልፈተሸችውም አልመረመረችውም። ደግሞም ስትሰማው የነበረው ስትውልበት የነበረው እንካ በእንካ ቃላት ስትለዋወጥ የነበረችበት ቦታ ከእግዚአብሔር ህልውና ውስጥ የሚያርቃት የሚያሸሻት የሚያገላት እንደሆነ ከእግዚአብሔር ሐሳብ ውጪ እንደሚያደርጋት አላስተዋለችም ነበር። ስለዚህ እሱ አንድ ቃል ሲናገራት እሷ ምላሽ ስትመልስለት እሱም ሲናገራት እሷ ምላሽ ስትመልስለት ነገሩ ተግባቡና ተስማሙና ሁለቱ አንድ ሆኑ። ደግሞ ሚስቱን ሐሳብ ለማስተናገድ አይኗም ጎመጀ ልቧም ዳዳ እግሮቿም ተራመዱና ወደዛ ሄደች። ስታየው ነገሩ እውነት ነው የነገራት እውነት መሰላት። በመሰላት እንደምደመው ለምን መሰላት እንምለው እውነት እንዳይደለ በኋላ እናየዋለን። ካየችውና ስታየውና ስትጎመጅበት የነበረውን ነገር ቀጥፋ ስትበላ ለካ ከእግዚአብሔር ህልውና ውስጥ የሚያወጣ እንደሆነ ከገነት እንደሚያባረራት የዘነጋች እንደሆነ ያንን የፈለገው ያ ተንኮለኛ እባብ
ከግዛህልውን ነው ውስጥ እግዚአብሔር ካስቀመጣቸው ክብር ውስጥ እንደሚያርቃቸው አልነገራትም ነበር ምክክሩ እነት መሰላትና ወስዳ ከበላሽ በኋላ ለካ ያ ያማረው ወልጊዜ የእግዚአብሔርን ድምጽ በገነት ሲመላለስ እየሰሙ ባምላካቸው ድምጽ ደስ የሚሰኙበት ድምጽ የሚቀጥል መሰላት ይሄንን ከበላች እንደ እግዚአብሔር የሚሆኑ ከሆነ እግዚአብሔር የሚዋሻቸው ውሸት እንደሆነ ከእግዚአብሔርም በላይ በልጠው የሚታዩ መሰላቸውና የሚያወጣት ግን አልመሰላትም ከገነት የሚያባረራቸው አልመሰላትም ብዙ ድምጾች ወደኛ ሲመጡ እንዴ ነው የሚመስሉት በጣም ትክክልና ላይኖቻችን ስናያቸው የሚያስጎመጁ መስለው ብዙ ነገሮቻችንን እንደሚያበላሹ ከእግዚአብሔር ህልውና ውስጥ ከእግዚአብሔር ሐሳብ ውስጥ አርቀው እንደሚያወጡን አናስበውም ጠላትም ደግሞ ያንን አይነግረንም የሚነግረን ግን ከዛ መንገድ የምንወጣበትን ያማረና በጣም ቆንጆ ሐሳብ ያለበትን ምክሩን ይለግሰናል ያንን በሰጠን ጊዜ አሜን ብለን سنመካከር ውሏችንን ከሱ ጋር ሐሳብ ጋር አስናደርገው ያ የእግዚአብሔርን ድምጽ መስማት ይቀርና በፊታችን ላይ ይያስጎመጀ ይያማረ ጥበብቀት የሚገኝበት እየመሰለን ለመብላትም ልባችን እየዳዳ ያለበት ሐሳብ ከዋጠን በኋላ የእግዚአብሔር ህልውና እስከማይሰማን ድረስ በጠላት ሐሳብና ቁጥጥር ውስጥ ገብተን ከእግዚአብሔር ሐሳብ እንረቃለን ሄዋን እንዲህ ነበር ያለች ያ በእግዚአብሔር ይሁን በሚለው ቃሉ ተፈጥሮ የሰው ሐሳብ ባልገባበት ማንንም ባልተማከረበት በዛ በሚያምረው ስፍራ ተቀምጣ የእግዚአብሔርን ድምጽ እየሰሙ ደስ ተሰኝተው በእግዚአብሔር ደስታ ውስጥ ሲውሉና ሲያድሩ የነበሩት ኤደንና በኤደን ውስጥ የነበሩት አዳምና ሔዋን በሔዋን ውሎ አዳም የት እንደዋለች እንኳን አልጠየቃትም ከማን ጋር ምን ጋር ስትመካከር እንደነበረም አላወቀም ግን ሔዋን የመከራት ሌላ ምክር ነበርና እባቡ ያንን ተቀብላ ከበላች በኋላ ይሄ ነገር እውነት ነው ብላ ወደ ባሏ ይዛ ሄደች እየሮጠች ወደ ባሏ አሰጠችው ተቀብሎ በላ ኬት አመጣሽው ይሄን ነገር ኬት ቀረጥሽው እግዚአብሔር አትብሉ ካለን ነው እንዲያመጣሽው አልተባባሉ ሱምበላ የብዙ ሰዎች ውሏቸው ንግግራቸው ምክክራቸው በማይሆን ቦታ ሆነው ነገር ግን የእግዚአብሔር ህልውና ባለበት በቤቱ በመቅደስ ውስጥም ይገኛሉ አብረው እየዘመሩ ከኛ ጋር እየጸለዩ አብረው ያቃል እየሰበኩ ግን ምክክራቸው በውስጣቸው ያለው የሚስተናገደው የማን ሐሳብ እንደሆነ እስከማይለይ ድረስ በጠላት ሐሳብ ውስጥ ተውጠው ያሉ ሰዎች ቃሉ ያየለባቸው የመጣው የእግዚአብሔር ቃል ሳይሆን የእግዚአብሔር ድምጽ ሳይሆን በዋሉበት ውሎ ላይ ከእግዚአብሔር ህልውናና ከእግዚአብሔር ሐሳብ ውስጥ የሚያወጣቸውን ድምጽ እየሰሙ የሚመላለሱ ዛሬ ሔዋንን ከገነት ያባረረ ከዛ ከመያምር ከእግዚአብሔር ህልውና ውስጥ ያወጣ ያ ድምጽ ዛሬም በሚያባብል ቃል ወደ ህዝቡ እየመጣ ጥበብ በሚመስል አይንን በሚያስጎመጅ ለመብላት ደስ በሚያሰኝ ክብር ያስመሰለ የብዙ የቅዱሳኖችን ህይወት እየገባ ያንን የከበረውን የእግዚአብሔርን ሐሳብ ሊያወጣ ይወደደ ሲታዩ በእግዚአብሔር ቤት ውስጥ ነው ያሉት ሲታዩ በአገልግሎት ላይ ነው ያሉት ስንታይ ያለው የእግዚአብሔርን ሐሳብ በሚፈጸምበት ስፍራ ቆመን ያለ ነው ነገር ግን ዛሬ ብሽት ላይ ውላችን እንዴት ነው የሰማችሁ ያላችሁት የማን ድምጽ ነው እያየለባችሁ ያለው የማን ድምጽ ነው በእርግጥ በእናንተ ህይወት እየተመላለሰ እየሰማችሁ በዛ በእግዚአብሔር ሐሳብና ፈቃድ ውስጥ እየኖራችሁ ያላችሁት ወይስ ከእግዚአብሔር ሐሳብ በሚያወጣ ድምጽ ውስጣችሁ ደሞ አይናችሁ ነገሮች ሁሉ መደምደም ያድርገው ልክ ናቸው እግዚአብሔር ያለው ነገር ልክ አይደለም እያሰኘ በሚያሰኘው በጠላት ሐሳብና ምክር ውስጥ ተውጣችሁ ያላችሁት ንቁ እያንዳንዱን ነገር ልንመረምረውና ልንፈትሸው ይገባል እንዳገልጋይ ማለት ነው ብዙዎቻችን እያገለገልን እየሮጥን እየተሯሯጥን ሰዓቱ ደረሰ ይያልን ባልንበት በሚንቆምበት ሰዓት ላይ ሁሉ የማንንም ድምጽ ነው ሰምታችሁ ወጣችሁ በእርግጥ በእግዚአብሔር ቤት ውስጥ
ናችሁ ያላችሁት በርግጥ በእግዚአብሔር በሚመለክበት በቅዱሳን ጉባኤ መካከል ያላችሁት ግን ዛሬ በእናንተና በእግዚአብሔር ሐሳብ ውስጥ ያለውን ምክርና በጠላት ሐሳብ ምክር ውስጥ ያለውን ምክር ድምጽ እንዴት እየለያችሁት ነው ያላችሁት ሄዋን ምንም በገነት ብትቀመጥ ከእግዚአብሔር ድምጽ የሚያርቃትን ድምጽ እየሰማች ተመካከር ነበር በሐሳባችን ብዙ ርቀን ልንሄድ እንችላለን ብዙ ልንመካከር እንችላለን በጣም ብዙ በዘፍጥረት 3 ከ1 እስከ 7 ላይ ስታነቡት ታገኙታላችሁ ጠላት አንድ ሐሳብ ሲያመጣ ይሄ ሐሳብ ልክ ነው እግዚአብሔር ካለን ውጪ የሚመጣ በአይን ሲታይ የሚያምር እንኳን ቢሆን በጆሮአችን ስንሰማው ደስ የሚያሰኝ ቢሆን ለመብላት ራሱ የሚያስጎመጅ እንኳን ቢሆን ደግሞ ስናየው ነገሩ እነት ነው ጥበብን ዕውቀትን ይጨምራል የሚያሰኝ እንኳን ቢሆን በእርግጥ የእግዚአብሔር ሐሳብ ነው ወይ ብለን ልንጠይቅ ግድ ነው ስንቶቻችን ይሆን ይሄንን ነገር መንፈትሸው በአይኖቻችን ያየነውን ደስ ያለን ነገር ስናደርግ ጥበብማ ከተገኘበት ዕውቀት ካለበትማ ይያልን ብዙ ከእግዚአብሔር ህልውና ውስጥ የሚያርቅን እርምጃ ከእግዚአብሔር ህልውና ውስጥ የሚያጠፋንን ሐሳብ እያስተናገድን በብዙ በመዋለት ህይወታችን እየባዘነን ያለን ሰዎች ዛሬ ነቅተን ቆም ብለን የእግዚአብሔርን ድምጽ ትክክለኛውና ጥርት ያለውን ድምጽ እንድንሰማ ጌታ ይፈልጋል ሌላ መልእክት ነበር ላቀርብ የፈለኩት መንፈስ ቅዱስ ይሄንን መናገር እንዳለብኝ ስለተናገረኝ ነው መናገረው ብዙ ድምጾች ወደናንተ እየመጡ ነው እነት የሚመስሉ ስታዩአቸው በአይኖቻችሁ የሚያስጎመጁ ለመንብላትም ደግሞ ይሄንንማ በወስደው ደስ ያሰኝኛል የሚያሰኙ ደግሞ ሁኔታው ሲታሰብ ደግሞ ጥበብም ዕውቀትም ይገኝበታል የሚያሰኙ ብዙ ሐሳቦች ወደናንተ እየመጡ ነው ያሉት ግን እንዲላል ዝበይ ሆይ ንቃ ከኔ ሐሳብና ከኔ ህልውና ውስጥ ሊያወጣ የወደደ የተቀመመ የጠላት ሐሳብ አለ የተቀመመ የጠላት ምክር አለ ደግሞ ከእግዚአብሔር ህልውና ውስጥ የሚያርቅ ከዛ ብቻ እንዳይመስላችሁ ከቤቱም የሚያጠፋ ነው ካላችሁበት ካገልግሎቶቻችሁም የሚሰርቃችሁ ነው ሄዋን ይሄንን በታቅኖሮ ከገነት እንደምትባረር የመጣላተን ሐሳብ አሜን ብላ ተቀበላ ከገነት የሚያባረራትም እንደሆነ በታቅኖሮ ባባረረችው ነበር ባብን ጠላት በብዙ ማታለልና በብዙ ሽንገላ ኡነት በሚያስመስል የእግዚአብሔርን ሐሳብ በሚቃወም የእግዚአብሔርን ምክር በሚያፈርስ ሲታይቆ ኡነትንም ይመስለው በጉባኤ እኮ ነው እነት ነው የሚመስለው የእግዚአብሔር ሐሳብ ያለበት ይመስላል የእግዚአብሔር ምክር ያለበት ይመስላል ነገር ግን እግዚአብሔር የሌለበት ነገር ግን እግዚአብሔር ያልቆመበት የእግዚአብሔር ሐሳብ ያልጸናበት ደግሞም ከእግዚአብሔር ቤት የሚያርቅ ደግሞም ከቅዱሳን ጉባኤ የሚያሸሽ እንደውም እግዚአብሔር ፊቱን እንዲያዞር እግዚአብሔር እንዲነሳ እንዲቆጣ የሚያደርግ ይህንን እግዚአብሔር እንደሚቆጣ ጠላት ሽሽግ ስውር ያደርግና አረ ነገሩ እነት ነው ትክክል ነው ይሄ ሐሳብ የመጣላችሁ ባይን ያየዋለው የሚያስጎመጀው ያማረው እንደዚህ ያማረ ያስጎመጀህማ አትተወው ይላል ስንቶቻችን ይሆን ባይን መጎምጀት ስንታጥያት እየሰራን ያለ ነው ስንቶቻችን ይሆን አይኖቻችን ያማረውን ሁሉ ያደረግን ከእግዚአብሔር ሐሳብ ይራቅ ነው ሄዋን ባይን ማይታ ጎመጀች ይላል አረ እህስ ያስጎመጃል ለመብላት ደግሞ ደስ ያሰኛል አለች እግዚአብሔር በዚህ ምሽት ከመናየው ነገር እንድንጠበቅ ይፈልጋል ያየነውን ሁሉ አስጎምጅቶን እያስገባን ወደ ጓዳችን ያየነውን እያስጎመጀን ያለውን ሁሉ እየወሰድን ለአምሮቶቻችን ላስጎመጀን እርካታ ለመስጠት ስንጣደፍ ከእግዚአብሔር ሐሳብ ያራቀን እንደሆነ እግዚአብሔር ሊነግረንና ሊያስጠነቅቀን ፈልጓል አማረን ይያልን ጎምጅተናል ይሄን ነገርማ ሳላደርገው ይያልን ስንት ከእግዚአብሔር ሐሳብ ውጪ ሆነ
በህይወታችንና በጓዳችን የገባ ስንት ነገር ይኖር ይሆን? ፈትሹት። ከቤቱ ሊያርቀን እግዚአብሔር ካለበት ከመገኘቱ ሊያወጣን ዳዊት ያገብቶታል። አትሂድብኝ ቅዱስ መንፈስ አትሂድብኝ አለ። ከእግዚአብሔር መገኘት ውጪ ያለው ህይወት ባዶና ምናምን እንደሆነ ሄዋን አልገባትም ነበር። የአይን መጎምጀት ባይኖቻችን እየጎመጀናቸው ያለናቸው ከእግዚአብሔር ሐሳብና ፈቃድ ውስጥ ሊያወጡን እንዳሉ ከሄዋን ህይወት እንድንማር። ውሏችን የት ነው? ከማን ጋር ነው የምንውለው? ከማን ጋር ነውስ የምንመካከረው? ንግግራችን ከእግዚአብሔር ሐሳብ ጋር የሚቃረን ንግግር እየሰማን የሰማናቸው ሐሳቦች ትክክል እንደሆኑ ከመጽሐፍ ቅዱስ ከእግዚአብሔር ቃል ጋር አብረው የተስተካከሉ ያሉ በውስጣችን ገብተው ጥቅጥቅ ብለው ስፍራ የያዙ የእግዚአብሔርን ሐሳብ የእግዚአብሔርን ቃል የሚያስገዱ ነገሮች ምንድናቸው? ፈትሽ እያንዳንዳችን ራሳችንን እንፈትሽ ያንዳንዳችንን ጓዳችንን። እየቦረቦረ እየበረበረ ገብቶ ስፍራ የያዘ ምክሩ ሐሳቡ ትክክል እየመሰለ ያስጎመጀነን ነገር እየወሰድን እየበላን እየጠጣን የእግዚአብሔርን ሐሳብ ሳይሆን የሰዎችን ሐሳብ የእግዚአብሔርን ፈቃድ ሳይሆን የራሳችንን ፈቃድ እየሞላን እንዴት ባለ ኑሮ እየኖርን እንዳለ ራሳችሁ ታውቁታላችሁ። ሄዋን ለካ የተነገራት ድምጽ በአይኗም ስታየው ያስጎመጃል አለች። ከዛ ወስዳ ለባሏ ሰጠችው። አዳም እንኳን ከታ መጣሽ ወዴት ነው ያመጣሽ ምናምን የሚል ጥያቄም አልጠየቀ። አሜን ብሎ ተቀበለ። አይገርማችሁ? አንዳንድ ሰዎች ከጠላት ሐሳብ ጋር ተመካክረው ይዘው የሚመጡትን ሐሳብ ለወንድሞች ለህቶች ሲያቀብሉ ያ ወንድሞችና ህቶች የማይፈትሹና የማይመረምሩ ከሆነ አሜን ብለው በሐሳቡ ተስማምተው ከእግዚአብሔር ሐሳብ እንደሚወጡ አናስተውልም። እንደምንወጣ ያንዳንዳችን እንደምንወጣ አልተገነዘብነውም። ስለዚህ የወንድሞቻችንና የህቶቻችን ሐሳብ ከየት ነው ምክሩ የመጣው? ከየት ነው ሐሳቡ የመጣው? በእግዚአብሔር መንፈስ ውስጥ ሆነን ልንፈትሸውና በእግዚአብሔር መንፈስ ውስጥ ሆነን ልንመረምረው የመጣልንን ሁሉ ተቀብለን በአይን አምሮት የመጣ ኃጢአት ለእያንዳንዳችን ውድቀትን እንዳመጣ በሄዋን የመጣው ያ ውድቀት ለአዳምም አልቀረለትም ለትውልድ ሁሉ አልቀረም። ያ የአዳም ኃጢአት በዘራችን በዘመናችን ውስጥ ሁሉ እየገባ ክርስቶስ ኢየሱስ ከዛ ኃጢአት ውስጥ ነጻ ወጣን እንጂ ዛሬም ዓለም ሁሉ በዚህ ኃጢአት ስርዓት ውስጥ ነው ያለው። ስለዚህ ከሰው ጋራ ከመፈጸም በመጀመሪያ የእግዚአብሔርን ሐሳብ ከመቃወማችን መጀመሪያ ከሰው ሐሳብ ጋራ ከመስማማታችን መጀመሪያ ይህ ሐሳብ ምንጩ ከየት ነው ብለን ልንጠይቅ ይገባል። የመጣውን ሁሉ አሜን እያልን እያስተናገድን ምናልባት ከእግዚአብሔር ህልውና ውስጥ ርቀን እንዳንገኝ እግዚአብሔር ፊቱን ዞር አድርጎብን አረ እግዚአብሔር የት ነው ያለው ይያልን ብንጣራ አትሰማንም ወይ ብለን ብንጣራ እግዚአብሔር ፊቱን አዝሮብን እንዳይገኝ የመጣውን ነገር ቆም ብለን በእግዚአብሔር ሐሳብ በእግዚአብሔር መንፈስ ውስጥ ሆነን እንድንፈትሽ። ሄዋን ያንን ካደረገች በኋላ አዳም ሳይፈትሽም ሳይመረምርም ሳይጠይቅም ከተቀበሉ በኋላ አይኖቻቸው በአይኗ ጎመጀችው ነገር አይኗ ራቁትነቷን አሳያት እንጂ ክብር እንደለበሰች እንኳን አላሳያትም። በአይኖቻችን በመጎምጀት የወሰድናቸው ነገሮች ሁሉ ከእግዚአብሔር ህልውና ውስጥ ካራቁን ራቁታችንን እንደሆነን ያሳየናል እንጂ በክብርና በሞገስ እንዳለን እንኳን አይነግረንም። ራቁታቸውን እንደሆኑ ተመለከቱ። ከዛ መተፋፈር ጀመሩ ይላል። እኔ እንዲገባኛል ውስጤ እንዲረዳዋለሁ ሰው ራቁቱን ከሆነ እኮ ነውሩ ገበናው ሲገለጥ ምን ደስ ያሰኛል። የእያንዳንዳችን ራቁትነታችንን ቢገለጥና ገበናችን ቢታይ አቤት የሷ ክፋት አቤት የሷ አመጽ የበልባችን ውስጥ ያለው ያ ራቁት አድርጎ የሚያሳየው ቢያሳየንና በውስጣችን ያለው ነገር ቢታይ ሰው ሁሉ ያንገቱን ያቀረቅራል እንጂ ቀና ብሎ የማንንም ጉድ ለማየት አይችልም። ሰው ሁሉ ይሸሸጋል
ገበናን ማየት ያሳፍራል ወይኔ እሱ እንደዚህ ነው እሱ እንደዚህ ነጭ አቤት አሁን ተገልጦ የሁላችሁም አይኖች ተገልጦ የኔን ራቁትነት ብታዩት የኔን ድካሜን ስንፍናዬን ቸልተኝነቴን ኃጢአቴን ብትመለከቱት ሁላችሁም አንገታችሁን ትደፋላችሁ እሱ እንደዚህ ነች እሱ ገበና ምንም ደስ አያሰኝም ራቁትነት ምንም ደስ አያሰኝም መተፋፈር ጀመሩ እንዲህ ነው የሚያደርገው ጠላት ሐሳቡን ይሞላ ይሞላና ባዶ ነው የሚያደርገው ያንን ሙጥጥ አድርጎ የእግዚአብሔርን ሐሳብ ከውስጣችን ያወጣዋል ባዶአችንን ያስቀረናል ስለዚህ ባዶ ስንሆን ደግሞ ሰው ሁሉ ይጠላናል ሰው ሁሉ ይሸሸናል ደግሞ ምን አለና ከሷ ጋር ትጠጋለህ ደግሞ ምን አለሽና ከሷ ጋር ትጠጋያለሽ ራቁታችንና ባዶነና እንደዛ እየተቀባበሉ ሲበሉ የነበሩት አዳምና ሔዋን እንኳን መተፋፈርና መሸሸግ ጀመሩ ራቁት ነው አሁን ራቁትነትን ራቁትን ማን ይፈልጋል ባዶ ነገር ማን ይፈልጋል የሚያሳፍርን ነገር ማን ይፈልጋል እግዚአብሔር ህዝቡ ባዶ ሆኖ በእፍረት ውስጥና አንገት በመድፋት ውስጥ እንዳይሆን ነው ዛሬ ይሄንን ምክር እየመከረን ያለው ራቁታችሁን ሊያደርገ የመጣ የጠላት ሐሳብ አለ በአይኖቻችሁ